አደርገዋለሁ ራሱ ብሏልና መመለስ ይባለው ነገር የሚያደርገው እግዚአብሔር አምላክ ራሱ ብቻ ነው። የመስራች የተዘጋው ነገር ይሻራል ዛሬ። ዛሬ ለቀባ ተዘጋጅቻለሁ አለ ጌታ። እግዚአብሔር አምላክ በመንፈስ ዓለም በማለዳ ስጸልይ ያየሁት ዛሬ የተዘጋጀ የቅባት ዕቃ አይቻለሁ። እና ጌታ ሆይ ምንድነው ስለው ህዝቤን ለቀባ ይሄድኩ ነው። እንግዲህ አንድ ሰው አሜን ካለ ለምን አሜን እንደማይል አላቅም ግን አምላኬ እግዚአብሔር መቀበያውን መሳሪያውን ይዞ እግዚአብሔር አምላክ ወደዚህ ገብቷል። የተዘጋጀ አንድ ሰው እኔ ስቀባ እግዚአብሔር አምላክ ከላይ ላይ ቀንበር ይሰብራል፣ ከላይ ላይ በሽታ ይነሳል፣ የተዘጋው ይከፈታል፣ አምላኬ በታምራት ያገኘኛል የሚል ሰው ካለ የተዘጋጀ ሰው ካለ ጌታ ሆይ በሉ ጮሁና እኔም ራሴ ዛሬ ተዘጋጅቻለሁ። ተዘጋጅታችኋል? አሜን። እልክ ነው። እነዚህ ቆም ያስታውቃሉ ያስታውቃሉ ያስታውቃሉ። በተለይ በዚህ ይኸው አንዳንድ ሰው አልፎ አልፎ ያ ቆሞ የተንገበገቡ ሰዎች በኢየሱስ ስም ዛሬ ትቀባላችሁ። አሜን። የሚያምን ሰው ካለ ጮሆ አሜን ይበል። አንድ ሰው አሜን ይበል። አሜን። ይወላችሁ የእግዚአብሔር መለኮታዊ ቅባት እናንተ ላይ ተቀምጦ በሽታ ሊቀመጥ ፈጽሞ አይችልም። አሜን። እስኪ አንድ ሰው እንዲበል እንደው ልጠይቃችሁ እኔ ራሴ ቃሪያ ታቃላችሁ ያቃጥላል ወይስ የሚያቃጥል ነገር ነው? እሱ ውስጥ ባክቴሪያ ይቀመጣል። ለምንድን ነው በሌላ ነገር ውስጥ አለ በቃሪያ ውስጥ የለም? ለምንድን ነው ካላችሁ በራሱ የሚያቃጥል ነገር አለው። እኔ ለአንድ ሰው ዛሬ አይ ፕሮፌሳይ እግዚአብሔር አምላክ ቀባ ማለት በሽታ ከላይ ላይ ሄደ ማለት ነው። ያ አሜን አላለም አንድ ሰው? ያ አሜን አላለም አንድ ሰው? ይወለ እግዚአብሔር ላይ ላይ ቅባቱን አስቀምጦ በእስራት መቀጠል አይቻለም። ታስረ በፍጹም አትቀጥልም። አሜን። ስለዚህ የመንፈስ ቅዱስ ቅባት በላይ ላይ ተዘጋጅቶ ይመጣል ማለት እስራትም ይበጠሳል፣ በሽታም ይፈወሳል፣ ጥያቄም ይመለሳል፣ ታሪክም ይቀየራል፣ እንደሌላ ሰው ሆነ በኢየሱስ ስም ከዚህ ተወጣለ ማለት ነው። በዚህ ፕሮግራም ላይ የተዘጋጀው እግዚአብሔር አምላክ ያዘጋጀ ነው። አንድ ሰው ብድግ ብሎ ወሰድኩ ይበል እስቲ አንድ ሰው። አይሰማም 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 አይ አንድ ሰው ጮሆ ወሰድኩ ይበል። ወፈዘዘ ወደነዘዘ እዛ እንትን ቤት ይሄድ አለ መደንዘዣ መፍዘዣ ቦታ መፍዙዝ እዚህ የለም። አቤት አሜን የሚል ሰው አለ ብዙ ጨምሯል አሁን። ተቀበሉ ተቀበሉ። ሃሌሉያ። እግዚአብሔር ምን አለ? መቀበያውን ይዤ ገብቻለሁ ብሏል። ኦኬ። የእግዚአብሔር ያምላካችን ስም የተባረከ ይሁን። የእግዚአብሔር ቃል አንደኛ ሳሙኤል ምዕራፍ 16 ቁጥር 1 እያለፍኩ አነባለሁ። የመጀመሪያውን ማነበው ግን የእግዚአብሔር የልቡን ሐሳብ ለሳሙኤል በነገረው ጊዜ እግዚአብሔር ምን እንደተናገረው የሚናገረውን ክፍል ነው። እግዚአብሔርም ሳሙኤልን በእስራኤል ላይ እንዳይነግስ ለናቁት ለሳኦል የምታለቅሰው እስከ መቼ ነው? በቀንድ ዘይቱን ሞልተህ ሂድ፣ በልጆቹ መካከል ንጉሥ አዘጋጅቻለሁ፣ ወደ እሴይ ወደ ቤተልሔም እልካለሁ አለው። አማና ጁጊራ ቫሲያ ክላፕራዲያ በቀንድ ዘይቱን ሞልተህ ሂድ።
እኔ አንድ አስተዋይ እዚህ ውስጥ አንድ የሚያስተውል ሰው አሁን የታዘዘ ቀንድ አለ ዛሬ ላንተ ዘይት የሞላ ቀንድ ያፍሰሰው የሚል ሰው ጮሆ አሜን ይበል እሳ መጨረሻ በሩ ላይ ያፍሰሰው የሚል ሰው አያለው እጆችን ዘርጋ የእግዚአብሔር መንፈስ ዛሬ በቀንድ የተዘጋጀ ዘይት ላንተና ላንቺ አዘጋጅቷል አሜን አንድ ሰው ጮሆ አሜን ክብር ለኢየሱስ ይሁን እግዚአብሔር አምላክ ሁለት ሰዎችን አይቀባም ሁለት አይነት ሰዎችን ከዚህ ነው የምጀምረው አንደኛ በእግዚአብሔር ፊት የተናቁ ሁለተኛ በእግዚአብሔር ፊት ያልተመረጡ ሰዎች አይቀቡም ይስማል ወይ እግዚአብሔር የናቃቸውን አይቀባቸውም እግዚአብሔር አምላክ ያልመረጣቸውን አይቀባቸውም እግዚአብሔር አምላክ ለናቃቸው ቅባት የለውም እግዚአብሔር አምላክ ላልመረጣቸው ቅባት የለውም ዛሬ በዚህ ዘመን በብዙ መልክ የእግዚአብሔር መልኮታዊ አጀንዳ ወይም ሐሳብ እንሰማለን እና ያለን ሰው ግን በራሱ ሚዛን የሚያስቀምጠው ነገር ቢኖርም ሰማይ ግን አንድ ነገር ወስኗል ለተናቀና ላልተመረጠ የሚባክን ቅባት የለም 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 አንድ ሰው አሜን አላለም ዛሬ ምክንያቱም ሰው እንደዚህ ነው የሚያየው ሰው እንደዚህ ነው የሚያይሽ ሰው እንደዚህ ነው የሚያያችሁ እና እግዚአብሔር አምላክ ለዚህ ጉባኤ ምንድን ነው ያለው ካላችሁ ሮሜ ምዕራፍ 8 ላይ እንደዚህ ይላል አስቀድሞ የወሰናቸውን ሰዎች ታካላባሪዲያ በጌታ በኢየሱስ ክርስቶስ የዳናችሁ ተነሱና ቆሙ እስቲ የዳናችሁ ነው ያልኩት ኢየሱስ ክርስቶስን ተቀብላችሁ የዳናችሁ በክርስቶስ ኢየሱስ በእናንተ ሚዛን በሰው ሚዛን ሳይሆን በእግዚአብሔር ልጅ በክርስቶስ ኢየሱስ ደም አቤ ተቀበላችሁ እጃችሁን ከፍ አድርጉ ነው ያልኩት አቤ ተቀበላችሁ ተቀብሎኛል ያላችሁ ይሄንን የምታምኑ ሰዎች ይሄን ቃል አነባለሁ ስሙኝ በደንብ ሮሜ ምዕራፍ 8 ቁጥር 30 ላይ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው የጠራቸውንም እነዚህን ደግሞ አጸደቃቸው ያጸደቃቸውን እነዚህን ደግሞ አከበራቸው አሜን አሜን እግዚአብሔር አምላክ ያለ ሥራ ያለ ገደብ ያለ ምንም እንቅስቃሴ ያለ ምንም አክቲቪቲ የከበርኩ ነኝ ደም ፈሶልኛል ካላችሁ እግዚአብሔር ማንን ይቀባል ካላችሁ ያከበራቸውን ብቻ ለዚህ የተጠራጠረ ሰው ብቻ ካለ ዝም ይበል ሌላው ግን እጁን አንስቶ አመሰግናለሁ ይበል ሁላችሁም ትቀባላችሁ በሁላችሁም የእግዚአብሔር ቅባት ይመጣል ለምን ብትሉ እግዚአብሔር አምላክ ያከበራቸውን ብቻ ይቀባቸዋል መጽሐፍ ቅዱስ የተናቁ አይቀቡም ያልተመረጡ አይቀቡም እግዚአብሔር ግን በሮሜ 8:30 ላይ አስቀድሞ የወሰናቸውን ጠራቸው የጠራቸውንም አጸደቃቸው ያጸደቃቸውንም አከበራቸው ያከበራቸውን ደግሞ ዛሬ ይቀባቸዋል አንድ ሰው ጮሆ ቅባት በኔ ላይ አለ ሚል ካለ ዘሎ እቀባለሁ አይበል ኤይ አየላ ለመቀባት ምንም ማስረጃ የለህም ስራ እንዳትል ስራማ የለህም ቅድስና እንዳትል ቅድስናማ በራሳችን ሙሉ የሆነ እግዚአብሔር ፊት እንደ ጽዋ የሚሞላ እግዚአብሔር የሚቀበለው ቅድስናና እግዚአብሔር የሚቀበለው ምንም አይነት ጽድቅ በራሳችን የለንም ጽድቃችንም እርሱ ሆኖ ቅድስናችንም እርሱ ሆኖ በዋጋ ተገሰን ደሙን አቅርቦ እርሱ ስለኛ ከታየ በኋላ እግዚአብሔር አምላክ አስቀድሞ የወሰናቸው እናንተን ጠራና አከበረ ካከበራችሁ ዛሬ ደግሞ ቅባት ትቀባላችሁ አንድ ሰው እጆቹን አንሶ ዛሬ ይቀባሉ ይበል አይ የሚያምን ሰው ዛሬ ይቀባሉ ይበል አጠገብ ያለውን ሰው ትቀባለ በሉ በቃ ቀንዱ ተዘጋጅቷል በሉት እንዳትጠራጠር በሉት እዚህ ውስጥ አንዴ ደካማ ነኝ አንዴ እንዲህ ነኝ አንዴ እንደዛ ነኝ እኔ እኮ እንደዛ የምትሉ ሰዎች ካላችሁ የምስራች ቀድሞውንም የእናንተ ነገር መቼ ታየና በርሱ ሥራ ከጸደቅን እግዚአብሔር አምላክ በርሱ ሥራ እኛን ካከበረን ብቻ የእግዚአብሔር መለኮታዊ ቅባት አላፍርም የሚል ሰው አለ እዚህ ውስጥ መጨረሻ በግራ በቀኝ በፊት በኋላ ያላችሁ እጆቻችሁን አንሱ ዛሬ
በኢየሱስ ክርስቶስ ራ በደሙ ምክንያት አቀባና ወደ አዲስ ክብር እሻገራለሁ። አንዳንዱ ሰው እንደዚህ ይላል፣ ራሱን አስቀምጦ 40 ቀንና 40 ሌሊት ከጾመ በኋላ ወይ 3 ቀን ወይ 21 ቀን ከጾመ በኋላ ኦኬ ላለመቀባት ምን ያንሰኛል? ይሄው መንፈሳዊ አክቲቪቲ የሚጠይቀውን ሁሉ አረኩ። ታዲያ ቀባኛ ሲል ዝም የለምንም። እንኳን 40 ቀን 40 አመት ጸልየ እግዚአብሔር የሚፈልገው ንጽህና አንተ ላይ ማግኘት አይችልም። There is no perfect person. እንደዚህ ፍጹም የሚባል ሰው እግዚአብሔር አምላክ የለውም። ፍጽምና ኢየሱስ ነው። ፍጽምናሽ ኢየሱስ ነው። በርሱ ፍጹም ከሆንሽ ደግሞ ከብረሻል። ከከበርሽ ደግሞ መብትሽ ነው። ዛሬ ቅባት ላይሽ ላይ ቻ አንድ ሰው ጮሆ ይፈስብኛል ይበል። ሁለት ሰዎችን እግዚአብሔር ምን አይልም አይቀባም። ማና ማንን? የተናቁና ያልተመረጡ። አሁን ጥያቄ አለ። እዛ ውስጥ አለ ወይ በለው አለሽ። እንደ ተናቅሽ ነው የሚሰማሽ? እንዳልተጠራህ እንዳልተመረጥክ ነው የሚሰማህ? ተወው ተዩ። እግዚአብሔር አምላክ ወስኗል አንቺን፣ አጽድቋል አንቺን፣ አክብሯል አንቺን፣ አምጥቷል ቅባቱን ዛሬ። ወደማን ወደማን ወደማን? የተረዳ ሰው ብቻ እጆቹን ያንሳ። ወደማን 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 ይሄዳለው እያለ ነው እግዚአብሔር አምላክ። እጆቻችሁን አንሱ ዛሬ ስቀባ ኮተት ከላይ ላይ ይቃጠላል ቢል ሰው ቀባኝ ይበል። ባካችሁ ኢየሱስ የተባረከ ይሁን። ትንሽ ነገር ላሳያችሁ፣ ኢየሱስ ክርስቶስ ጌታ ነው። ትንሽ ነገር ላሳያችሁ፣ እግዚአብሔር አምላክ የሚያይበትን አይን። ሳሙኤል በየትኛውም ዘመንና ጊዜ ወይ ሊቀባ ወይ እግዚአብሔር ልኮት አንድ መንደር ሲገባ እንደ ዛሬው አይደለም፣ ምድር ትሸበራለች። ገና ሲያዩት ከባድ መንቀጥቀጥና ፍርሃት ይሆንባቸዋል። ለምን? ሰውየው ከእግዚአብሔር የተላከ እንደሆነ ምድር ሁሉ ያውቃል። እና መልእክቱን ሰምተው እግዚአብሔር ለክፉ ነው ለደግ የላከው የሚለው ቃል እስከሚያረጋግጡ ድረስ እስራኤል ይሸበራል። ሁልጊዜ ነው ይሄ። እና አንድ ጊዜ እግዚአብሔር አምላክ እንዳልኳችሁ ለሳኦል ማልቀስን አቆመ፣ እኔ ያዘጋጀሁት አለ ብሎ የእግዚአብሔርን ቃል ይዞ ወደዛ መሄድ ሲጀምር ከተማው አየና ደነገጠ ይላል። ሳሙኤል መጣ። ማን ነው የሚሰበረው? ማን ነው የሚቀነጠሰው? ማን ነው እሳት የሚወርድበት? እያሉ እየተዘጋጁ ሳለ አንድ ጥያቄ ጠየቁት። ሳሙኤል ለምን መጣ? ሳሙኤል እንዲህ አለ ለአምላካችን ለሰዋ ምልል እግዚአብሔር አምላክ በቃሉ ሲነግረን ሳሙኤል ለምንድን ነው ለሰዋ ያላችሁ ካላችሁ፣ በመጀመሪያውኑም ምናልባት ንጉስ በመቀመጫው ወይም አገር እየመራ ባለበት ጊዜና ሰዓት ሌላ ሰው ቀባለው ብሎ ካለ ከሳኦል የሚደርስበትን ያቅ ነበር። በአፉ እንደዚህ ብሏል፣ ሳውል ካገኘ ይገለኛል። እግዚአብሔር ምን አለው? ለአምላካችን ልሰዋ ነው በልና ተናገር። ልቀባ ነው እንዳትል፣ ምን ልለው? ልሰዋ ነው በልና ተናገር። አንዳንድ ጊዜ ውሸትንና ዊዝደምን መለየት ጥሩ ነው። አጠገብ ያለውን ሰው ጥበብና ውሸት ለይ በሉት። ይሰማል? አሁን አንዳንድ ሰዎች እንዲላ እንዴ እግዚአብሔር አምላክ እኮ የሚሄደው ዳዊትን ለመቀባት ነው። ታዲያ እንዴት የሚቀባት የሚሄደውን ሰው ለሳኦል ብሎ እንዴት ዋሽ ይለዋል ብለው የሚጠይቁ ሰው ካላችሁ አንዳንድ ጊዜ ዊዝደምና ጥበብና ውሸት የተለያዩ ነገሮች ናቸው። ኢየሱስ ክርስቶስን በፋሲካ በዓል ጊዜ አብረን እንውጣ አሉት ይላል። ኢየሱስ ምን አለ? አይ ጊዜ ገና አልደረሰም አለና እነሱ ከሄዱ በኋላ ኢየሱስም በሌላ መንገድ በገሊላ ተገኘ ይላል። እየዋሸ ነው? ይውላችሁ እግዚአብሔር አምላክ ዓለም ላይ መንፈሳዊ ዓለም ላይ ውሸትና ጥበብ
በጣም የሚራራቁ ነገሮች ናቸው። ኢየሱስ ይባረክ። አልሄድም ብሎ ሰርጉ ላይ ግን ተገኘ። ሳውልንስ ምን አለው? ልቀባ ነው እንዳትል ለሰዋ ነው ብለው። ከዛስ ሄደ ግን ምን ትላለ? ተቀባለ። በእንደዚህ ሁኔታ ነው የመጣው ማ ሳሙኤል። እዛ ሲደርስ አንድ ጊዜ ብቻ ሚስጥሩን ተናገረ። ለሰይ 7 ልጆች ላሉት። ኦኬ እግዚአብሔር አምላክ ከልጆች መካከለ እንድቀባ አዞኛልና ልጆች እንደርድር ሲሉት፣ አንደኛ ኤልያብ የሚባለው ተከሻው ሰፋ ያለ ከቁመቱ ዘለግ ያለውን አምጥቶ ፊቱ ላይ ገጭ አላረጎ። አንዳንድ ሰዎች እንደዚህ ነው የሚመልሱ። እንደዚህ ያዩና ኦኬ ይሄ እንኳን አለው ብላችሁ ነው? ምክንያቱም ቦርጭ የለው። ቦርጩ እዚህ ጋር መድረስ አለበት። ከረባቱ እንደዚህ ቀጥብ ማለት ሳይሆን እንደዚህ ብድግ ብሎ እዛ ጋር መሆን አለበት። ድምጹ ደግሞ ጎርነን ማለት አለበት። ፊቱ ደግሞ ክብ መሆን አለበት። ጉባኤ ላይ ሲወጣ እንደዚህ ያለ መውጣት አለበት። እና እንደዛ ከሆነ እስቲ አሜን በሉ ሲል አሜን ይላል። ይሄ ሰው ቅባት አለበት። ሰው እንደሚያይ እግዚአብሔር ይወላችሁ። የሰው የቅባት መመዘኛ ፊዚካል በሰው አቋምና በሰው ቁመና ላይ መሰረት አድርጎ ይሄ ሰው የተቀባ ነው ይላል አላህ። ይሄ ደግሞ የለበትም ይላል። የሰይ ብጤኑ ማለት ነው። አምጥቶ ሲያስቀምጠው ቁመቱ ዘለግ ያለ ከትከሻው ሰፋ ያለ ነበረና በቃ ሳሙኤል ራሱ ተሳስቶ እግዚአብሔር የሚቀባው ይሄን ነው አለና ሊቀባው ሲል አቁም አለው። ሰው እንደሚያይ እግዚአብሔር አያይምና ንቀዋለው አለ። እንዴ ሰው እንደዚህ ያያ? አቤቴማ ቢነክስ፣ አቤቴማ ቢቀባ ምናምን የምትለውን ሰው እግዚአብሔር እንደዚህ ይላል፣ ናኩት ይላል። አንድ ሰው አሜን አላለም? እዚህ ውስጥ ያላችሁ ሰው ቁም ነገር ማይላችሁ፣ በቤተሰብ የተረሳችሁ፣ በዘመዶቻችሁ የተረሳችሁ፣ በኢኮኖሚም በምንም ባዶ ናችሁ፣ እነዚህ ምናምንቴ ናችሁ የተባላችሁ፣ የምስራች እግዚአብሔር አምላክ መቀቢያውን ይዞ ገብቷል ጉባኤ ውስጥ። ግን አሜን የሚል ሰው ፈልጋለሁ። የሚቀቡ ከተማ ላይ በአይን መመዘኛ በሰው መመዘኛ ተደርድረዋል። የሚቀቡ ትላልቅ ቦታ ትላልቅ ቦታ ትላልቅ መቀመጫ የሚሰጣቸው ብዙ ናቸው። እግዚአብሔር ግን ሰው እንደሚያይ እኔ አላይምና ንቀዋለሁ። እነኛ በሰው ሚዛን ከፍ ያሉትን እግዚአብሔር አምላክ ምን ብሏል? ዛሬ ንቀያለሁ ብሏል። የተናቁ ሰዎች ውድ የሆነውን ቅባት መቀበል አይችሉም። ንቀዋለሁ አልቀባም ሲል ሳሙኤልም ደነገጠ፣ እሴይም ደነገጠ። ሁለቱም ደነገጡ። ሁለቱም ሳሙኤል ደንግጦ እንዴ እዚህ ነበር ያለ። ስፔሲፊካሊ የሚቀባውን ሰው አላወቀም ሳሙኤልም። ስለዚህ እንዴ ታዲያ ሌላ ልጅ አለኝ አለ። ሞልቷል አለ። 7 ናቸው በተራ በተራ ሲያመጣው በቃ ይሄኛው መሆን አለበት አለ ይላል ሳሙኤል። ሊቀባው ሲል እኔ አልመረጥኩትምና ተወዋለው። አንዱን ናቅኩት፣ አንዱን አልመረጥኩትም እያለ 6ቱን አሳለፈ። ምን እያለ? ናቅኩት፣ አልመረጥኩትም። ልብ በሉ መልእክቱን ካልያዛችሁ እግዚአብሔር ዛሬ እናንተን መገናኘት ይቸግረዋል። መልእክቱን ስሙ። ናቅኩትና አልመረጥኩትም እያለ 6ቱን አሳለፋቸው። ከዚህ በኋላ ሌላ ልጅ የለህም ሲባል በሰውኛ በእሴይ አይን ውስጥ እንኳን የማይገባ ስለነበረ የለኝም አለ ይላል። ከዛ ድንገት አሃ አንድ ግን ቀርቷል። እሱ እኮ እዛ እርሻ ቦታ ነው ያለው። እሱ እዛ ነው ያለው። ማንም እዚህ የለም። በመካከላችንም እንዲቀመጥ አልተፈቀደለትም። እሱ እዛ ሜዳ ነው፣ እነሱ ቤት ውስጥ ናቸው። ግራ ገብቶት እስቲ ላክና አምጣው አለው።
ተልኮ ገና ያ ምስኪን ማሻ ኩብራዲያ ተልኮ ገና የበሩን ደጅ ገና ሲያልፍ የመረጥኩት እሱ ነውና ቀባው ሃሌሉያ አየህ እግዚአብሔር አምላክ ሰው እንደማይ አያየም አጠገብሽ ያለውን ሰው ለመቀባት በእግዚአብሔር ልብ ውስጥ መፈለግ እንጂ በሰው አይን መክበድ አይደለም አሜን ንገሩት ሰው ላይ ወድ ይችላል በሉት ሰው ለማዕረግ ላይ መርጥ ይችላል በሉት ሰው ላይ ፈልግ ይችላል በሉት ሰው ላይ ጠራ ይችላል በሉት በሰው ፊት ሞገስ ላታገኝ ትችላለህ እግዚአብሔር ግን አጽድቆሃል አክብሮሃል ዛሬ በኢየሱስ ስም ትቀበላችሁ ብሏል አንድ ሰው ጮሆ ቀበለ እግዚአብሔር ማን ይቀበል ካልከኝ ያከበረው አንድ ሰው እኮ ተቀባ ማለት እግዚአብሔር አምላክ አከበረው ማለት ሉሉ እኮ ነው እንደዚህ ያለው መረጥኩ ወሰንኩ አከበርኩ እግዚአብሔር ማን ይቀባል ያከበረው አሜን አንዳንድ ሰው እንደዚህ አሁን አንቺ ሰው ትሆኛለሽ ይላል እንደዚህ ምን አይነት ጥንቅላት እንደሆነ አንቺ አሁን ሰው ትሆኛለሽ እንደው አንቺን አሁን እኔ አመኛ እንደው እንደዚህ የምትባሉ ሰዎች አላችሁ የምስራች እግዚአብሔር ዛሬ እናንተን ይቀባል አሁን አንቺ እንደው እዚህ ሄደሽ እንዲታ እግዚአብሔር አምላክ የተዋረዱትን የሚያይበት ቀን ዛሬ በጉባኤው ውስጥ እግዚአብሔር አምላክ አይቶ የሚቀባበት ዛሬ አይቶ የሚለይበት ዛሬ በኢየሱስ ስም እጃችሁ ላይ ገባ አጠገባችሁ ያለውን ሰው እንደዚህ በሉት ዛሬ ትቀባለ ሰው እንደማይ እግዚአብሔር አያይም እግዚአብሔር አምላክ ብሎ የናቀውን ያልመረጠውን አይቀባም God will never waste his anointing. እግዚአብሔር ቅባቱን waste አያረግም. Amen. በመመረጡ ደስ ያለው ሰው አለ እዚህ ውስጥ? በመመረጡ ደስ ያለው ሰው አለ ወይ? Amen. አንዳንድ ጊዜ እንኳን ሰው ራሳችሁን እናንተ ያልመረጣችሁ ሰዎች አሁን እኔ ምን አሁን እኔን እግዚአብሔር ይፈልጋል ይላሉ አንዳንዶች. አሁን እኔ ምን ይፈልጋል አሁን? እኔ አሁን የምፈልግ ሰው ነኝ? እግዚአብሔር እንደዚህ ይላል አዎ አንቺ የምትፈልግ ሰው ነሽ አዎ አንተ የምትፈልግ ሰው ነህ እግዚአብሔር አምላክ የናቀውን አይቀባው እግዚአብሔር አምላክ ያልመረጠውን አይቀባው አንዳንድ ሰዎች በኢየሱስ ክርስቶስ ስም ዛሬ የእግዚአብሔር መለኮታዊ ቅባት በላያቸው ላይ ይመጣል እግዚአብሔር መቀበያውን አዘጋጅቶ ወደ ጉባኤ ገብቷል አሜን የሚያምን ሰው ጮሆ አሜን እግዚአብሔር በሶስት መንገድ ሰዎችን ይቀባል። አንደኛ እግዚአብሔር አምላክ የመጀመሪያው የሚቀባው እንዴት ነው ካልከኝ from the birth ከመወለድ ጀምሮ እግዚአብሔር እንደ ኤርሚያስ ይለይህና ኤርሚያስ በማጸን ሳልሰራ ሳትሰራ አወቆ ገና ሳትጸነስ አወቆ ስለዚህ ለርስቴ ለዚህ አገልግሎት ለዚህ መንግስት ለዚህ አቅም ቀብቻለሁ ትነቀል ትተክል ዘንድ ቀብቻለሁ በአዛብ ላይ ነብይ አድርጌ ምን ብያ ቀብቻለሁ የመጀመሪያው ከልጅነት ጀምሮ መመረጥ ነው አሜን አሜን አንድ ሰው አሜን አላለም ሁለተኛው በጠንካራ መሻት ወይም if you have a strong desire ማለት ነው ጠንካራ መሻት ያለው ሰው ቶሎ ይቀባል መጽሐፍ ቅዱስ አንደኛ ቆሮንቶስ ላይ ሲናገር ያጊያሙ አንደኛ ቆሮንቶስ 14 ላይ እንደዚህ ያለ ፍቅርን ተከታተሉ መንፈሳዊ ስጦታንም በብርቱ ፈልጉ እንግሊዘኛው with a strong passion and desire ይላል በብርቱ ምን በሉ ፈልጉ ማን ነው በብርቱ የሚፈልግ ሰው አለ እዚህ ውስጥ ያው ስንት ሰው እንዳወጣ በብርቱ አየ አንዳንድ ጊዜ ትልልቅ አኖይንቲንግ በላይ ላይ ያልመጣበት ምክንያት የብርቱ ፍላጎት ዲግሪ ወይም ጽዋ ጉዳይ ነው። አሁን እዚህ ውስጥ አንድ ሰው ከአንድ ሰው የሚፈልግበት መጠን ይለያያል ወይስ እኩል ነው?
ኦኬ እንግዲህ አሁን እግዚአብሔር አምላክ አንድ ነገር ላይ አስቀምጧል ሁለተኛው ሰው የሚቀበለው ቅባት ማንቻ ሩቫስ ያብራል በብርቱ ምን ሲል ነው ሲፈልግ ነው መመዘኛው ምንድነው ፈልጉ ነው ያለው አይደል እስቲ ፈልጋለሁ ቢል ሰው በልበድክ በልና ፈልጋለሁ በላ አይሰማም ትፈልጋላችሁ አያችሁ በቁመት አይደለም በሰውነት አይደለም እንደ ኤልያብ እንዲ ወርፈር ዘንጠቅ ምን አይደለም በምን ነው እስኪ በመፈለግ ነው በል ትፈልጋላችሁ ስለዚህ ትቀባላችሁ ሶስተኛው በመካፈል ትቀባላችሁ ሳሙኤል ላይ የነበረውን መንፈስ በቀንድ ዘይት ወስዶ በዳዊት ላይ አፈሰሰ ዳዊት ከዛ በፊት ንጉስም ነብይም ካህንም አልነበረም ነገር ግን ዳዊት እረኛ ነበረ እግዚአብሔር አምላክ ግን ሳሙኤል መጥቶ ዘይቱን ባፈሰሰበት ጊዜ የእግዚአብሔር መንፈስ በኃይል መጣበት ከዛን ቀን ጀምሮ የጌታ መንፈስ በኃይል መጥቶበትልና እግዚአብሔር አምላክ ቀባው እሱ ብቻ አይደለም ኤልሳ ገበሬ ነበር ነገር ግን ነብይ አልነበረም ኤልሳ አራሽ ነበር በ12 ጥማድ የሚያርስ ነበር ነገር ግን ከኤልያስ ጋር በተገናኘ ጊዜ እግዚአብሔር አምላክ ኤልያስን ተጠቅሞ መጎናጸፊያ ጣለበት ከዛን ጊዜ ጀምሮ ያዘውን ያንን 12 ጥማድ ሰበረ ኤልሳን መከተል ጀመረ እግዚአብሔርም ያንን ሰው ቀባው ከኤልሳ ተካፈለ ሳሙኤል ከዳዊት እንደተካፈለ ዳዊት ከሳሙኤል እንደተካፈለ ኤልሳ ከኤልያስ ምን አለ ተካፈለ ሶስተኛው ደግሞ መካፈል ነው ዛሬ አንድ ሰው ባንደኛው ካልወለለት በሁለተኛው ካልወለለት በሶስተኛው ብቻ ግን በሶስተ አንዱ ከሶስቱ አንዱ ዛሬ እግዚአብሔር አምላክ ነን ይቀባል ካልኩ ወሰዳሜ እግዚአብሔር አምላክ እንደዚህ ይላል መቀበያውን ይዞ የተዘጋጀ በጣም የሚገርመኝ ነገር ከሶስቱ ምን አልባት እኔ ከመወለዴ አላቅም እስካሁን ቢኖር ኖሮ ይገለጥ ነበር ምትሉ ፍላጎቴ ደግሞ ምን አልባት ከኔ ፍላጎት በላይ የሚቀድመኝ ሰውት አለ ብትሉ አንደኛው ግን ይመለከታችኋል መካፈል ትችላላችሁ እዚህ የቆምኩት ለማካፈል ነው አሜን አሜን አላለ ዛሬ አንድ ሰው ሻኖ ቭሮኮስቲ ፕራካቫዲያማስ የሆነ ሰው ላይ የእግዚአብሔርን ቅባት በዚህ ዘይት ተጠራለው አንድ ሰው ተቀብቶ ዘመጨረሻ ያው ራብተኞች ተቀብተው በኢየሱስ ክርስቶስም ከዚህ ይሄዳሉ አሜን አጠገባቸው ያለው ሶስት በዚህ አንድ ሰባት ሰው ፈልጉና ትፈልጋለህ ትፈልጋለሽ ወይ ማጃና ቡሲ ካራባሺ ካቶቭሬዲ ማሳፓ ኢየሱስ አሜን ብዙ ተቀብተው መስመር የለቀቁ ሰዎች አሉ ስለነሱ ዳግማይ መነሳት የሚተጉ የሚጸልዩ ሰዎች አሉ ይሆናል እግዚአብሔር ግን እሱን ዝለሉት አለ ዛሬ እሱን ዝለሉትና አዳዲስ ምስጊን ሰዎችን አዳዲሶችን እግዚአብሔር አምላክ ቀባለው ብሏል ዛሬ አንድ ሰው ጮሆ ቀባለው እግዚአብሔር አምላክ እኔን ይቀባኛል የሚል ካለ ቀባለው ሃሌሉያ በኢየሱስ ክርስቶስም ትቀባላችሁ ሃሌሉያ ስማኝ አኖይንቲንግ ሲመጣ ወይም ቅባት ሲመጣ እላሄ ላይ ያለውን እስራት ልክ እንዲጣብ ሲልን ስንጥቅ ያረጋዋል አንድ ሰው ጮሆ ተማልከት አሜን በልና የእግዚአብሔር መንፈስ በዚህ ጋር አያለው የአንድን ሰው ሰንሰለት እንደዚህ ብጥስ ያረጋዋል አሁን እንግዲህ አንድ ሰው እላዩ ላይ የሚመጣው ቅባት ምን እንደሚያደርግ ካልገባው በጣም ከባድ ነው የቱጋ ነው ያንተ ችግር የቱጋ ነው ያንተ ጥያቄ ሲያርፍብህ እላይህ ላይ ያለው ነገር ልክ ይሄ ብሌዘር ቢም ወይም ጠንካራ የሆነ ነገሮችን የሚቆርጠው መቁረጫ እንደሚቆርጠው በኢየሱስ ክርስቶስ ስም ስራታችሁ ይቆረጣል አሜን ይነሱ ጆች
ስሙኝ ማሻኪያ ቶራቫዲያማስ የትኛው ምስራት ዛሬ በተሳለ አሜን ትላላችሁ? ስሙኝ ይሄን ልንገራችሁ። አጋንንት ከሰው ከወጣ በኋላ ምን ካለ በኋላ ከሰው ከወጣ በኋላ ረፍት እየፈለገ ወዴት ይሄዳል ይላል? ወደ ምድረ በዳ። ከዛስ? ወደ ቀድሞ ቤቴ ልመለስ ረፍትን ባላገኝ ልመለስ ብሎ ይናገርና መጥቶ የቀድሞውን ቤት ወይም የወጣበትን ሰው ያያል። ከዛስ? አይቶ ይገባል አይደል? ይመለስና ከመጀመሪያው አጋንንት ወይም ጋኔን የከፉ ሌላ 7 ይጨምርና 8 ሆኖ ይመጣና በዛ ሰው ውስጥ ይገባል። ለዛም ሰው ከፊቱ ይልቅ እጅግ ይከብድበታል ይላል። ለምንድን ነው መንፈስ ዓለም ላይ አጋንንቶቹ 6 ሆኖ ያልመጡት? ለምንድን ነው 5 ያልሆኑት? ለምንድን ነው 20 ያልሆኑት? በቁጥር እኮ 20 ይበልጣል። ለምንድን ነው ካላችሁ ይሄ መንፈስ ዓለም ላይ ያለ ሚስጥር ነው። 7 ፍጹም ቁጥር ነው። በ7 የተገመደ መንፈሳዊ ዓለም ላይ አንዳንድ ደጋሚና ጠንቋዮች በ7 ቁጥር ይጠቀማሉ። 7 ጊዜ ይደግማሉ። ማንንም እንዳይፈታው አርገ ሰርልኝ ሲሉ ዛሬ በ7 ተታሰራችሁ። ሰባት ጊዜ ድግምቱን የደጋገመባችሁ እና የትም ብትሄዱ ያልተፈታችሁ ነገሩ እዛ ይሆነባችሁ። አንዳንድ ጊዜ አላያችሁም? እብዱን ቢያዞሩት በዚህም በዚህ ቤተሰብ ስልችት እስኪለው የደጋሚ ማአት ከታች እስከ ላይ አልቀረ አይፈታም። የተቋጥ በ7 ነው የከፋ ይሆንበታልም። ልክ 7 ይዞ ሲመጣ ክፉ እንደሚሆንበት መጽሐፍ እንደሚነገር እንዲሁ መንፈስ ዓለም ላይ ለክፉዎች መገለጫ 7 ቁጥር። እቺ 7 ቁጥር የክፉዎች ከባድ ነገር ወደ ህይወታችሁ የማምጫ የማጽኛ ከባድ ቁጥር ናት። ዛሬ እንደዚህ ጥብቅ አርጎ ያሰራችሁ የእግዚአብሔር መለኮታዊ ቅባት ሲመጣ ግን ለምን አሜን አይለኝም አንድ ሰው? ይሄ ቅባት ሲመጣ ግን በ7 የለ፣ በብረት የለ፣ በምን የለ። ያምላኬ መንፈስ ያንን እስራት አሁን በጌታ በኢየሱስ አይ ፕሮፌሳይ። በንግድ ይሁን በትዳር፣ በህይወት ይሁን በጤና፣ በመንገድ ይሁን በስኬት፣ በእያንዳንዱ ነገር የታሰረ ነገር በእግዚአብሔር ልጅ በጌታ በኢየሱስ ስም ቅባት አሁን መበጣጠስ ይጀምራል። በኢየሱስ ክርስቶስም አንድ ሰው አሜን ይበል። አንዳንድ ሰው እንደዚህ አይቶት ያሁኑስ ክፉ ነው ይላል። ይሄን ነገር ማልፎ አይመስልኝም ይላል። People knows አንዳንድ ሰዎች ያውቃሉ የታሰሩበት ነገር ጽኑ እንደሆነ። እንደዚህ የተረዳችሁ አላችሁ? እማገለግለው ጌታ መስክሬ ነው። ዛሬ የእግዚአብሔር ቅባት ማለፍ ሲጀምር እግዚአብሔር ይቀባል ማለት ይወድ ቀባል እንት ለቀልቃል ማለት አለ። ይቀባል ማለት መንፈስ ቅዱስ በላይ ላይ ይመጣል። እስራቴን የሚበጥስ የእግዚአብሔር ኃይል ያገኛል ማለት ነው። ማን ነው አንድ ሰው ከፍ ማለት የሚፈልግ ሰው? ማን ነው አንድ ሰው የሆነ ነገር ላይ መድረስ የሚፈልግ ሰው? ግን ለነገሩ ምጥ የሆነበት ሰው አለ እዚህ ውስጥ? ያምላኬ መንፈስ ዛሬ ይሄ ቅባት ላይያችሁ ላይ ሲመጣ፣ ይሄ ክብር ላይያችሁ ላይ ሲመጣ፣ ይሄ መንፈስ ላይያችሁ ላይ ሲመጣ አቤት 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 ይሄ ሁሉ ራብተኛ። ሉክ እጁን አንስቶ አሜን አሜን። በኢየሱስም በ7 ቁጥር የተሰራ ማንኛውም የድግምት የጥንቆላ ስራ ዛሬ ያልቅለታል። ለመፈታት ለመሻገር መጥቻለሁ እግዚአብሔር አምላክ ቅባቱን ይዞ ተዘጋጅቷል ለምትሉ ሰዎች ጮሁና ቅባት በሉ ዛሬ። ድገም ውስጥ አንድ ጊዜ የመጨረሻ ይደገማ የመጨረሻ። ኦኬ ስሙኝ ልንገራችሁ። ይሄ ጨለማ ጋኔን ጋንጩር እግዚአብሔር አምላክ የጣለው የረገጠው እርኩስ መንፈስ 7 ሲጠቀም የሆነ ጥረት ያረጋል። ምክንያቱም ሁሉ ግዜ ኮፒ ስለሚወድ። ነገር ግን መንፈስ ዓለም ላይ
ሰባት ቁጥር ስቲል አሁንም ይሰራል። ትዚላችሁ እንደሆነ ንዕማን ለምጻም ነበር ይላል። እና እግዚአብሔር ነብይ እንደዚህ አለው፣ ቤቱ እንኳን ሳይድ ሂድና በዮርዳኖስ ሰባት ጊዜ በቅ ተለቀበል። የሶርያዊው ጀነራል ገላ ልክ የህፃን ልጅ ገላ ሆኖ ለምጹ ከላዩ ላይ ተነስቶ ከዮርዳኖስ ውስጥ ወጣ ይላል። በሰባተኛው ዛሬ በሰባተኛው የእግዚአብሔር ቅባት ያገኛችኋል። አንድ ሰው ከዛሬ ጀምሮ የታሰረበት ስራት ለዘላለም አይሰራበትም። ሰባት የእግዚአብሔር ቁጥር ነው። ሰባት እግዚአብሔር የሚጠቀምበት ቁጥር ነው። እግዚአብሔር ቃል ሲናገር እግዚአብሔር 6 ቀን ሰራ፣ በሰባተኛው ምን አለ? አረፈ። ሰባት it is the number of rest. አንድ ሰው አሜን አላለም? ሰባት የእረፍት ቁጥር ነው። አሜን። ለዚህ ነው ኢየሱስ ክርስቶስ በሰባተኛው ቀን በሰንበት የጎበጠ ካየ አያልፍም ነበር፣ የታሰረ ካየ አያልፍም ነበር፣ በአጋንንት የታሰረ ካየ አያልፍም ነበር። በሰባተኛው እግዚአብሔር ባረፈበት በዚህ ቀን መታሰቢያ የሚሆን ፈውስ እጃችሁ ይገባል። አሜን። መታሰቢያ የሚሆን መፈታት እጃችሁ ይገባል። አሜን። መታሰቢያ የሚሆን በረከት እጃችሁ ይገባል። አሜን። የአምላኬ መንፈስ መታሰቢያውን ዛሬ በላያችሁ ላይ ያረጋል። ሰይጣን ከሚጠቀምበት ሰባት ቁጥር በላይ የእግዚአብሔር መለኮታዊ ኃይል ኢየሱስ የተባረከ ይሁን። እግዚአብሔር አምላክ ዛሬ እናንተን ይቀባል። መቀበያውን ይዞ በላያችሁ ላይ ያፈሳል። መንፈስ ቅዱስ በላያችሁ ላይ ተአምራት ያረጋል። የጌታ ስም የተባረከ ይሁን። አንድ ሰው ጮሆ አሜን ይበል። ይላችሁ እግዚአብሔር ቀባህ ማለት እግዚአብሔር ለየህ ማለት ነው። አንዳንዶቻችሁ ለጤንነት ይለያል፣ ለክብር ይለያል፣ ለንግድ ይለያል፣ ለስራ ይለያል፣ ለከፍታ ይለያል፣ ለእግዚአብሔር ለአገልግሎትም ይለያል። ዛሬ አንዳንዶቻችሁ ለከባድ አገልግሎት ትለያላችሁ። እግዚአብሔር አምላክ ሲናገር ጳውሎስና ሲላስን ለቀባኋቸው ስራ ለዩልኝ አለ። ማ መንፈስ ቅዱስ። መቀባት ማለት መለየት ማለት ነው። ዛሬ ትለያለህ በሉት። አንተ ማን እንደሆነ አላውቅም። እስቲ አጠገባችሁ ያለውን ሰው ዛሬ ትለያለህ በሉት። ይለይሃል ጌታ በሉት። አአ ይለይሻል፣ ይለይሃል ጌታ በሉት። አሜን። ቅባት እንደ ሌላ ሰው ያደርጋል። አሜን አሜን። እግዚአብሔር ቃል ሲናገር ሳውልን እንደዚህ አለው ሳሙኤል፣ ወደ ኮረብታው መስገጃ የሚሄዱ የነቢያት ልጆች ምን ይሏል? ያገኙዋል። ከዛስ የእግዚአብሔር መንፈስ ወይም ቅባት በኃይል ይወርድብሃል። ከዛስ ትንቢት ትናገራለህ። ከዛስ እንደ ሌላ ሰው ሆነ ትለወጣለህ። አየ ሲወርድብህ ትናገራለህ፣ ሲወርድብህ ሌላ ሰው ያረጋ። ዛሬ ይሄ ነገር ይሁን የሚል ሰው ካለ ጮሆ ቀባኝ ይበል። ጁማኑ ቫሲ ካፓራ ቫዲያም። የተዘጋጀ ሰው አለ እዚህ? ማን ነው የተዘጋጀ ሰው? አዩ ሹር? እርግጠኛ ናችሁ ተዘጋጅታችኋል? እግዚአብሔር አምላክ ይዤ መጥቻለሁ ብሏል። እንግዲህ አንድ ሰው ላይ ያፈሰዋል ዛሬ። እግዚአብሔር አምላክ ያፈሰዋል አልኩ። ሲያፈሰው አንተን መፍታት ካለበት መጀመሪያ ይፈታሃል። መፍታት ካለበት መጀመሪያ አንቺን ይፈታሻል። መፈወስ ካለበት መጀመሪያ አንቺን ይፈውሳል። አንተን ይፈውሳል። ከዛ በኋላ ደግሞ ለክብር ይቀባሃል፣ ይለይሃል። አንድ ሰው ጮሆ ይቀባኝ ይለየኝ የሚል ሰው አለ ወይ? ሁላችሁም እስቲ ተነሱ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።